እንዲሁም ደግሞ የሀገር መከላከያ ሰራዊቱ በጥምረት ጥቃት ፈጸሙብኝ ብሎ መግለጫ ሰጥቷል። በዚህም የአማራ ፋኖና ሚሊሻው እንዲሁም ደግሞ የሀገር መከላከያ ሰራዊቱ ሌሊቱን በወሰዱት የመልሶ ማጥቃት እርምጃ ከፍተኛ ጉዳት እንደደረሰበት ራሱ የትግራይ ሰራዊት ኮማንድ ፖስት አረጋግጧል። ይህ በእንዲህ እንዳለ በራያ ግንባር ከፍተኛ ጦርነት እንደተከፈተና አሁንም የምስራቅ አማራ ፋኖ ጠንካራ ውጊያ ላይ እንደሚገኝ ተረጋግጧል። ከነ ፋኖ ምሬ ወዳጆ የተገኘውን መረጃ እንመለከታለን። በቅድሚያ የመንግስት ኮሚኒኬሽን አገልግሎት አሁን ከደቂቃዎች በፊት መግለጫ ሰጥቷል። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው ሲል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አሳውቋል። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ላይ ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታዎችን መፍጠሩ ለሰላም በር ይከፍታል በሚል እስረኞችን መፍታቱ የሰላም አማራጮችንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴ በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡ አስፈላጊ የሆኑ መሰረታዊ ቁሳቁሶችን ወደ ትግራይ እንዲጓጓዝ ማድረጉ በአሸባሪው ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራዎችን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶ በር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪው ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆመዋል። ጅራፍ ራሱ ገርፎ ራሱ ይጮኋል እንደሚባለው ቀድሞውንም በተካኑበት የሐሰት ፕሮፓጋንዳ ሥራ ራሳቸው ተንኩሰው ራሳቸው እየጮኹ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል የተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ይገኛሉ። ሰሞኑን ዓለም አቀፍ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል።
የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳ ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደ ደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ይወስዳል። ይህንን ለማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። በኢፌድሪ የመንግስት ኮሚኒኬሽን አገልግሎት የሰጠው መግለጫ ነሐሴ 18 ቀን 2014 ዓ ም ውድ ኢትዮጵያውያን እንዳዳመጣችሁት እንግዲህ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬ ከሌሊቱ 11 ሰዓት አካባቢ በአማራ ፋኖና እንዲሁም ደግሞ በሚሊሻ አካላቱ ከሀገር መከላከያ ሰራዊት ጋር በመጣመር ጥቃት ተፈጸመብኝ ሲል መግለጫ መስጠቱ ይታወቃል። ይህንንም ቀደም ባለው ዘገባችን ሙሉ መግለጫውን አሰምተናል። ይህ በእንዲህ እንዳለ አሁን ደግሞ የኢትዮጵያ መንግስት ተጀመረ የተባለውን